በቆሎ ወደ ምጣድ ነው የምንሄደው። እስኪ በቆሎ ጥላለሁ። እንደ በፊቱ ነው አይደል? ቅጥሩ እንደ በፊቱ ነው። ቆርኪ ቆርኪ አንተ አንቺ ምንድን ነው የምትይው? ምንድን ነው የምትይው? አፈር በግሬ እስቲ እንዴት እግሯን እኮ ነው እንደዚህ እንትን ብሎ ስትል፣ እስቲ በቆሎ አንጡ ነው ልጣለ አንቺ እንደዚህ ትቀርጫለሽ። አያሌው ሄድ ሄድ በል ዘር ይበዛል። እንደሱ ተጠጋጋ ማደረግ ይታያል የሚሰሩት አሁናቸው ጃምቦ ምንድን ነው ይሄ? እንትና አያለው ሩ ሊደርስበት ነው። ድንጋዩ ደርሰ እነሱ ደግሞ ድንጋዩ ጋር ደርሰዋል። ይምጣ ወደዚህ ተመልሶ